በስማ ወል ወልድ ወመንፈስ ቅዱስ አህዱ አምላክ አሜን ክብር አባታችን መላከ ጸሀይ አባ ብርሃን ጽድቅ የቤተ ክርስቲያናችን አስተዳዳሪ የተወደዳችሁ የልል እግዚአብሔር ቤተሰቦች መመናን መመናት ሁላችሁ በልል እግዚአብሔር ስም እንደምሰንበታችሁ እንደምናዋላችው እንደምናመሻችው በቸርነቱ የጠበቀን ለዚች ለት ለዚች ሰዓት ያደረሰን ልዑ ለባህር እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን ጊዜው የጸሎት የሀዘን የሶባይ ጊዜ ነው የትምህርት አደለም ትምህርቱ ከሶባያችን እና ከምንጸልይበት ከምንጾምበት አላማ ጋራ የተያያዘ አጠር ያለ መልእክት ለማስተላለፍ ብቻ ነው ለትምህርታችን ለመልእክታችን ሀይለ ቃል እንወስዳለን የትምህርታችን ርዕስ ከሚያፈገፍጉት አይደለንም የሚል ነው ሀይለ ቃሉ በሐዋርያው ቅዱስ ጳውሎስ ለዕብራውያን ምእመናን በጻፈው መልእክት ምዕራፍ 10 ቁጥር 3ሳ ዘጠኝ ላይ ይገኛል እንግዲህ የሆነውን ሁላችን እናውቃለን በቂ መረጃ አለን ተብሎ ይታሰባል እስካሁን ባለው ማለት ነው በሀገራችን በቤተ ላይ የተነሳ ፈተና መልኩ ተገልጧል ታውቋል ማለት ነው መንግስት መር የሆነ ቀጥተኛ የሲኖዶስ ግልበጣ እሱ ብቻ አይደለም እሱ የራሱ ደግሞ መዘዛለው መናፍቅ ሳይሾም ምንፍቅናውን አይገልጥም በመጽሐፍቶቻችን ያለ ነው ቦታ ሲደለደል ነው እንጂ ከዛ በኋላ ከዚህ በፊት በአስተ ምህሮ መስለው በገቡ ምህራን ካህናት መነኮሳት አገልጋዮች በጭሩ የተሞከረው ነገር በመንግስት ድጋፍ ተሃድሶ ማለት ነው ግልጽ ኑፋቄ እና ስለዚህ ቤተ ክርስቲያኗን የመለወጥ የመቀየር ሙሉ ለሙሉ የመቆጣጠር ለስልጣን ብቻ አይደለም ለምን ፍቅናም ነው ስልጣን ለማጽናት ብቻ አይደለም ከዚህ ቀደም ሃይማኖት የሌላቸውም ቤተ ክርስቲያንን የመቆጣጠር ፍላጎት ያሳያሉ ያ እንደ ስጋት ከመቁጠር ቤተ የመቆጣጠር እና ስልጣን የማጽናት መንገድ ነው አሁን ግን ያለው ከዚያ በከፋ አጠቃላይ ስርዓተ እምነታችንን የመለወጥ አጀንዳ ነው በደንብ ሊሰመርበት የሚገባው ማወቅ ያለብን ነገር ማለት ነው ስለዚህ ይሄ ተሞክሯል ካልተቻለ የመክፈል ሁሉንም ነገር የመክፈል ከተቻለ ደግሞ መላውን መቆጣጠር እና ስለዚህ ቅድስት ቤተ ክርስቲያናችን ይሄ መሆን ያለበት ነገር አደለም ቅዱስ ሲኖዶስ መልስ ሰጥቶ አውግዞ ለይቶ ለእኛ ለመመና ደሞ አቅጣጫ ሰጥቶ ማድረግ ያለብን ሁሉ ነገር ተቀምጠዋል ይሄ እጅግ በጣም አሳሳቢ ነገር ነው እንደ ዋዛ ምናየው አደለም በንቃት ልንከታተለው የሚገባ ወደኋላም የማንመለስበት ጉዳይ ነው እያንዳንዱ ሰው አይኑም ጆሮውም አሁን በቤተ ክርስቲያን ዘንድ ልቡና ሁሉ መሆን አለበት እንደ እውነቱ ለመናገር ከመልእክቶቹ ሁሉ ባሻገር ዛሬ የኔና የናንተ አለባበስ ብቻ ብዙ ነገር ይናገራል ማለት ነው ያለውን መከራ የሚጠብቀንን ሰማእትነት በኦሪት ዘመን ነቢያት ቃል ሳያወጡ የሚናገሩበት መንገድ ነበር ሁላችን እንደምናውቀው እና አምላካችን ኢየሱስ ክርስቶስ በአህያ ተቀምጦ ወደ ኢየሩሳሌም ወደ ቤተ መቅደስ ገብቷል ይሄ ሲብራራ ሲተረጎም ብዙዎቻችን ሰምተናል ላስታርቃችሁ መጣው ላድናችሁ መጣው ዘመኑ ዘመነ እርቅ ነው ዘመኑ ዘመነ ሰላም ነው ለማለት በአህያ ተቀምጦ መጣ አህያ ሮጣ አታመልጥም ስለዚህ አባራም አትይዝም ስለዚህ እናንተ ብትፈልጉኝ አታጡኝም ለማለት ነው ፈጣሪ በአህያ የተቀመጠው በብሉይ ኪዳን መጪው ዘመን ዘመነ ሰላም ነው ለማለት ነቢያት መነሳን ሲዘው ጻዕዳ ልብስ ለብሰው በአህያ ተቀምጠው ይህንን አድርገው ይንቀሳቀሳሉ በነቢያት የአለባበስና የእንቅስቃሴ ሁኔታ ብቻ መጪውን ዘመን ህብረተሰቡ ይረዳል ነቢያት ደግሞ ልብሳቸውን ይቀይራሉ ይቀይሩና በበቅሎ ተቀምጠው ጦር ሰብቀው ይዘው ጅራፍ ይዘው የመሳሰለውን ማለት ነው ጥቁር ከል ለብሰው እንዲህ ደግሞ ሲታዩ ክፉ ዘመን መጣብን ማለት ነው ይላል ህብረተሰቡ በዚህ ሁኔታ ይን ያሳያሉ። አሁን አንድ ነቢይ አይደለም መላ የቤተ ክርስቲያን ልጅ ከሊቃነ ጳጳሳት እስከ መመናን እስከ ህፃናት ቤተ እንኳ በህንፃ ቤተ በተቋም ደረጃ እንኳ ጥቁር ልብስ ለብሳ መመናን ጥቁር ለብስ ለብሰው ወይ ከለሜዳ ለብሰው እያየ ናቸው ይህንን ዘመን ማየት መተንበ የሚያቅተን ከሆነ ባገር የለንም ማለት ነው ስለዚህ ምመናን ይህን በሚገባ መገንዘብ ያስፈልጋል መጪውን ጊዜ እና ይህ ሲሆን ከኛ ምን ይጠበቃል የመጀመሪያው ነገር በቤተ ክርስቲያናችን የሚሰጠንን አቅጣጫ በንቃት ተከታትሎ መፈጸም ነው አንዱ ይሄ ነው በጾም በጸሎት ጽሙዳን ሁኑ ተብለናል ካለባበሳችን ሳይቀር ምን ማድረግ እንዳለብን ተነገረን ስለዚህ እያንዳንዱ ቀን ላይ ቤተክርስቲያናችን የምትነግረንን ምታዘንን ከትክክለኛ ምንጭ እየሰማን እየቀዳን መፈጸም ይጠበቅብናል ማለት ነው እና ደግሞ ሁኔታው ከዚህ ቀደም ቀላል ጉዳዮች አደሉ መንግስትም በንግግርም በይፋ ጉዳዩ ቀላል ነው ብሎናል እንዴት አርጎ እንዳቀለለው ማለት ነው ይህንን ከዚህ በፊት የነበሩ በመንግስት ላይ የነበሩ ተቃውሞዎች ነበሩ እነዚያ ሁሉ ተደፍጥጠዋል ሌላው ቀርቶ መንፈስ ነው የተባለ እንቅስቃሴ እንኳን መንፈስነቱ ከየት እንደሆነ ሳይታወቅ ከስሟል ማለት ነው ቤተ ክርስቲያንን መንካት ግን የእንደ ከዚህ ቀደሙ አይነት እንደማይሆን መታወቅ አለበት እና ጥፋቱ የሚሆነው እጅግ በጣም ከባድ ነው ጥንቃቄ የሚያስፈልገው ጉዳይ ነበር እሳት በብብት አያያዝም አይጨበጥም አይረገጥም እሳት ተመልከቱ ሰው ሆኖ በሳት የሚጫወት የለም እና ከእግዚአብሔር ጋራም ተቃውሞ የለም እግዚአብሔር ከእርሷ ጋር ነው እና ቤተ የሚችላት የለም እና ቃል ኪዳን አላት የሲወል ደጇች አይችሏትም ተብሎ የተነገረ ለቅድስት ቤተ ነው ለነቢዩ ለኤርሚያስ እንኳን ከአንተ ጋር ይዋጋሉ እኔ ከአንተ ጋር ነኝና አይችሉህም አይቋቋሙህም ብሎ እግዚአብሔር ቃል ኪዳን ገብቶለታል በትንቢተ ኤርሚያስ የተጻፈ ነው ሃይማኖቱ ክርስቲያን ያልነበረ ገማልያል እንኳን ከእግዚአብሔር ጋር መጣላት መቃወም የሚያስከትለውን አደጋ ተናግሯል እነዚህን ክርስቲያኖችን አታሳዷቸው እሱ እኮ ክርስቲያን አይደለም ግን ምሁረ ኦሪት ነው ሊቅ ነው አስተዋይ ነው ክርስቲያኖችን የሚያሳድዱ አይሁድ ናቸው የእሱ ወገኖች ናቸው እሱ ግን ሁኔታውን አስተውሎ ምን አለ በሐዋርያት ሥራ በመጽሐፍ ቅዱስ ታሪክ እነዚህ ክርስቲያኖችን ለምን አላቸው አታሳዷቸው ከዚህ ቀደም እናውቀው ታሪክ አለ ታሪክ እንዴት አያስተምረንም እና ይሁዳ የሚባል የገሊላ ሰው እኔ አምላክ ነኝ ብሎ ተነሳ ብዙ ሰዎች ተከተሉት ጠፋ ተከታዮቹም ተበተኑ የግብፅ ሰው ቴኦዳስ የተባለ ሰው ደግሞ ተነሳ ብዙ ሰዎች ተከተሉት እኔ አምላክ ነኝ ብሎ ጠፋ ተከታዮቹም ከሱ ጋር ጠፎ እነዚህ ክርስቲያኖች አሁን እናንተ የምታሳድዷቸው ከእግዚአብሔር ካልሆኑ ራሳቸው ይጠፋሉ አለ ምንም ትግል አያስፈልገውም ከእግዚአብሔር ከሆኑ ግን ልታጠፏቸው አትችሉም እንደውም ከእግዚአብሔር ጋር እየተጣላን ይሆን ብላችሁ መርምሩ ብሎ የገዛ ወገኖቹን ገማሊያል መከራቸው አሁን ሰው መመርመር የነበረበት እንደዚህ ነው ሹማምንቱ ባለስልጣናቱ ማሰብ የነበረባቸው ለራሳችን መጥፊያ እንዳይሆን ከእግዚአብሔር ጋር እየተጣላን እንዳይሆን የማይነካ እየነካን ነው የማይረገጥ እየረገጥን ነው ብለው ማፈር መፍራት ነበረባቸው ያንን ግን አላደረጉትም ስለዚህ ምእመናን በንቃት በአንድ መንፈስ በአንድ ቃል ተነስተዋልና ውጤቱ የከፋ እንዳይሆን የሚያስብበት አካል ሁሉ ሊያስብበት ይገባል እኛ ግን ወደኋላ የምንልበት መንገድ የለም የርዕሳችን ምንድን ነው ከሚያፈገፍጉቱ አይደለንም ላንበብላቸው እንዴት ያለ ሀይለ ቃል እንደሆነ የዕብራውያን መልእክት ሐዋርያ ቅዱስ ወደ ዕብራውያን መልእክት ምራፍ 10 ከቁጥር 3 ጀምሮ አነባዋለሁ እስከ ቁጥር 39 ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ ግማሽም እንዲ ካሉት ጋር ስለተካፈላችሁ ከእናንተ ከፊሎቹ በነቀፋ በጭንቅ ከፊሎቹ ግማሻችሁ ደግሞ እንደዚህ ከሚጨነቁት ጋር አብራችሁ ደግሞ ስለተካፈላችሁ ይላል መከራ ቀጥታ የሚያገኘው ሰው አለ መከራ የሚያገኘው ሰው ወዳይ ዘመድ ደግሞ መከራ ከሚያገኘው ሰው ጋር አብሮ ይጨነቃል አይጨነቅም አሁን እናንተ በቦታ ሲታይ ትንሽ ራቅ ብለናል ከሀገር ወጥተናል ማለት ነው ስለዚህ የሚተኮሰው ላይደርስብን ላይ ይችላል በቀጥታ ማለት ነው አደለም ወረወረው ግርፋቱ አለንጋው ላይደርስብን ይችላል ግን ወገኖቻችን ቤተሰቦቻችን የኛው የሆነ ወገኖች ናቸው መከራ የሚቀበሉት ይሄ የማያመው ሰው የለም ስለዚህ እነዚያም መከራ እየተቀበሉ በርቀት ያሉትም አብረው መከራውን ምን ያደርጋሉ ይካፈል ንግግሩ ይሄ ነው ነገር ግን ግማሽ እና በጭንቅ እንደ መጫወቻ ስለሆናችሁ መቀለጃ ማሾፊያ ስለሆናችሁ ግማሽም እንዲ ካሉት ጋር ስለተካፈላችሁ መከራቸውን ማለት ነው የነሱን ሀሳብ ሀሳብ የነሱን ጭንቀት ጭንቀት ስላደረጋችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋሎ የጸናችሁበትን የቀደመውን ዘመን አስበዋል። በዚህ ሁኔታ እኮ ነው መከራ አልፋችሁ ነው የመጣችሁት አለ የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ ትልቅ ተስፋ በሰማይ ይጠብቃቸኋል መከራው እንዲህ አይደለም ዋጋ የሚያሰጥነዋል። በሰማይ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ ይላል ቅዱስ ጳውሎስ መከራ ስቀበል በሃይማኖቴ በታሰርኩ ጊዜ ዋጋ እናገኝበታለን ብላችሁ ከእኔ ጋር መከራ ተቀበላችሁ በእስራቴ ራራችሁልኝ የገንዘባችሁንም ንጥቂያ በደስታ ተቀበላችኋል አወጣችሁ ደገማችሁ ከጉልበታችሁ ከጊዜ ከገንዘባችኋል ያን ስታደረጉ ደስ እያላችሁ አደረጋችሁት ይላል ይቀጥልና እንግዲህ ታላቅ ብድራት ያለውን ድፍረታችሁን ዋጋ የሚገኝበትን እንዲ ያለውን መንፈሳዊ ድፍረት ማለት ብድር አለው ማለት መልስ አለው ማለት ብድራት ያለውን እንዲ ያለውን ድፍረታችሁን አትጣሉ መጨከን መድፈር ነው እንጂ ያለባችሁ ከዚህ በኋላ መፍራት መሳሳት ወደኋላ መመለስ አያስፈልግም ይህን ዋጋ የሚገኝበት ድፍረት ነው እና ይህንን ድፍረታችሁን አትጣሉ የእግዚአብሔር ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል የነብር ጅራት አይዙም ከያዙም አይለቁም ተመልከቱ ከዚህ በኋላ መጽናት ነው እንጂ ወደኋላ መመለስ የለም አለ ገና በጣም ጥቂት ጊዜ ነው የሰሞኑን ትምህርታችንን ታስታውሳላችሁ መጨረሻው ገና ነው ሚል ትምህርት አሁን ደግሞ ዚ ገና በጣም ጥቂት ጊዜ ነው ሊመጣ ያለውም ይመጣል አይቀርም አይዘገይምም እንዴት ያለ አይለቃል ቃል ነው ስናነበው ማብራሪያ ኮም ይፈልግ አይደለም ገና ጥቂት ጊዜ ነው ሊመጣ ያለውም ይመጣል አይዘገይምም ጻድቅ ግን በእምነት ይኖራል እውነተኛ ሰው ሃይማኖቱን ይዞ ሃይማኖቴን እንዳለ እንደ ጸና ጻድቅ በእምነት ይኖራል ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላት አንድ ሰው ካመነ በኋላ ቢግድ ቢጠራጠር ተመልከቱ ገል ምናኔ ከጀመረ በኋላ የሰማዕትነት ጎዳና ከጀመረ በኋላ ወደ ኋላ ቢል ነፍሴ በእርሱ ደስ አይላትም ያም ብቻ አይደለም ዛሬ እንኳን ቆጭቶት እንዴት ብሎ ጾም ጸሎት የጀመረ ሰው ወደ ኋላ መመለስ የለበትም ከዚህ በኋላ ከዚህ በኋላ ሃይማኖታችንን ማጠንከር ምግባራችንን ማጥበቅ መያዝ በንሳይወት መመላለስ እንደ ከዚህ ቀደሙ አለል ዘለል ሳይሉ መኖር ያስፈልጋል ማለት እንደዚህ በጭንቅው ጊዜ ብቻ መለስ ብሎ እንደገና ወጥቶ መቅረት ቀን እንኳን ቢቀየር ይህ ዘመን እንኳን ቢቀየር እንደገና ወደ ማለት አያስፈልግም ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ማን ነው ያለው እግዚአብሔር ኮኑ ደስ አይላትም ካልኋላ እኛ ግን ነፍሳቸውን ስጋቸውን አይደለም የሚለው ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም የትምህርታችን ርስ ምንድነው ከሚያፈገፍጉ አይደለንም ስለዚህ ወደኋላ አንመለስም ነው መልእክቱ ነው ከዚህ በኋላ ማንም ወደኋላ የሚመለስም መኖር የለበትም ክርስቲያኖች አጥብቆ ስለ ሃይማኖቱ የሚዋደቅ ምእመን ነው ያለን እና አሁን እስካሁን ነው?። መልካም ጎዳና ነው ጥሩ አቋም ነው ከዚህም በኋላ ግንዛቤ እየፈጠረ ተመልከቱ የአጥፊዎቹን ጥፋት እነሱን የሚከተሉ ሰዎች ደግሞ ባለማወቅ መስሏቸው የሚሳሳታ ካሉና ጥያቄ ያላቸው ሰዎች ካሉ ማብራሪያ በጣም በቀና መንፈስ በትትና እየሰጡ ማንም እንዲጠፋም አንፈልግም ይሄ መታወቅ አለበት የፖለቲከኞች ጥያቄ ሌላ ነው ሰበብ ምክንያት አይጥ አያጡ የሚባለው በሙሉ ግን በነሱ ወገን የሚያነሷቸው ነገሮች ጤነኛ አደሉም ትክክለኛ የሚባሉቱ ደግሞ ለሰበብ ለምክንያት ይቀርባሉ እንጂ በእውነትም እነዚያ ምክንያቶች ምክንያቶቻቸው ሁነው አደለም ይሄ የታወቀ ነው በቋንቋው ሰው ይማል የውሸት ንግግር የውሸት ንግግር ሰበብ ነው ምክንያት ነው በቤተክርስቲያንም ዘንድ ደግሞ ሰው በቋንቋው አይማር የሚል አቋምም ጨርሶ እንደሌለ ይታወቃል መንግስት የመለወጥ የመገልበጥ አቋም ቤተክርስቲያን የላትም መንግስትም ስጋቱን ሰበብ ነው እንጂ የቤተክርስቲያን ሀሳብና አቋም አለን ቤተክርስቲያን እያለች ያለችው ቤተክርስቲያኔን አትንኩ ነው ሃይማኖቴን አትንኩ ቀኖናዬን አትንኩ በራሴ ህግና ስርዓት ራሴ እተዳደራለሁ እኖራለሁ ነው ይሄ በገ መንግስትም የተፈቀደ የታወቀ ነው እናንተ መጋጩን በትክክል አክብሩ ነው የቤተክርስቲያን ቋንቋ ይሄ ነው ስለዚህ ንግግራችንን ቃላታችንን ማጣመም ሌላ ትርጉም መስጠት ትክክል አይደለም ሌላ አላማ ሌላ አጀንዳ ማናችንም የለንም ቤተክርስቲያን የላን ተናግረን ማናቅ ሰዎች እንኳን በማንወደው አጀንዳ ውስጥ ገብተን እንድንናገር ይሄ ቤተክርስቲያን ውስጥ ምንናገረው ነገር አልነበረም በእውነቱ እና ደግሞ ቤተ ውስጥ መሆኑ ነው እንጂ እንደ ሌሎቹ ብዙ ትንተና መስጠት አቅቶንም አይደለም ሌላ መድረክ ቢሆን ደግሞ ይህም ሁሉ መታወቅ አለበት ስለዚህ ይህን ከግምት ውስጥ በማስገባት ምዕመናን እኛ አሁን ይሄ ጽኑ ነው ሃይማኖታችሁን ጠብቁ ጽኑ ወደኋላ ማለት የለም የመጣው ለቤተ ክርስቲያን ነው ጥፋትነቱና አደጋነቱ ሌላ አደለም ምናስጠብቀው ቤተክርስቲያናችን ነው ምንጠብቀው ቤተክርስቲያናችን ነው ምንደክመው የምንወድቀው ምንነሳው ዋጋ የምንከፍለው ለምናችን ነው ለቤተ ክርስቲያናችን ለሃይማኖታችን ነው ሌላ አላማ የለንም። ይህን ግልጽ አድርጎ ግን እንደው ምመናን በቁጥር ብዙዎችንን ከአንድ መድረክ ከሚነገረው እያንዳንዳችን በቤታችን በበስራ ቦታ በትምህርት ቤት በዝምድና በመታወቅ በባልንጀርነት የምናውቃቸው ብዙዎች ስለሆኑ ለሁሉም ሰው ተስፋ ሳንቆርጥ ሳንናደድ ሳንበሳጭ ተመልከቱ ምክንያቱም ምክንያታችንን ሎጂካችንን ሁሉ ያጠፋል ብስጭት ጤነኛ ነገር አደለም በፍቅር መንፈስ ለሁሉም በተቻለ መጠን መልስ ለመስጠት መዘጋጀት ያስፈልጋል ማብራራት ያስፈልጋል እና ብዙ ይሄ ጠፈር ሳይንስ አይደለም ሀሳቡ በጣም ቀላል ነው ማንም ህፃን ልጅ የሚያብራራው ነው ይሄን አውቆ መልስ እየሰጡ በትትና መጓዝ ያስፈልጋል የሚለውን ለማሳሰብ ነው የዛሬው መልክ አንኳር አላማ ምንድን ነው ያላችሁ እንደሆነ ወደኋላ ኋላ አንልም በቃ ሃይማኖታችን ነው ስለ ሃይማኖታችን ማድረግ ያለብንን ሁሉ እናደርጋለን መክፈል ያለብንን ሁሉ እንከፍላለን ነው መልክቱ እና የቆየን የሰማነውን በልቦናችን ጽላት ይጻፍልን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለን ጻድቁ ቅዱስ አባታችን አቡነ ተክለ ሃይማኖት ከዚህ ቀደም ለሀገራችን እንደዋሉት ስራ እንደሰሩት በቃል ኪዳናቸው ይህን ደግሞ በሀገራችን የተነሳውን ክፉ ፈተና በቤተ ክርስቲያናችን የተነሳውን ክፉ ፈተና በመስቀል ይገዝጹልን አሜን አሜን አብረ ያሰማን